የዘንድሮው የቲቪ ቀን የቲቪ ስርጭት ለመግታት የአመራሩ ሚና ወሳኝ ነው በሚል መሪ ቃል ነው የተከበረው። ከዚህ ጉዳይ ጋር ተያይዞ የዓለም የቲቪ ቀን በኢትዮጵያ ሲከበር የነበረውን ስነ ስርዓት የተከታተለው ሪፖርተራችን አማረ ተመስገን ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። እንደምን አመሻ አማረ። እንደምን ዋልክ። እንግዲህ የቲቪ ቀን በዓለም አቀፍ ደረጃ ተከብሯል። በኢትዮጵያ ያለው የቲቪ ስርጭት መጠን ምን ያህል ነው ማለት ይቻላል? መልካም፣ አንተን እንግዲህ ወደ አንተ ጥያቄ መለሳለሁ። ከዛ በፊት አነስ ያለ ማብራሪያ ለማስታወስ የቲቪ በሽታ እንግዲህ በተለይ ብዙ ጊዜ የሚነሳው ረጅም ዓመታትን ያስቆጠረ ነው። ከ200 ዓመታት በላይ የቆየ በሽታ ነው። በዚህ ረጅም ዓመታት ቆይታው እንግዲህ በዓለም አቀፍ ደረጃ ቀላል የማይባል ጫና አሳድሯል። ከዚህ ጫና በተጻራሪ ግን ሀገራት ወይም መንግስታት የበሽታውን ስርጭት ለመግታት የሚያደርጉት ጥረት ያን ያክል አጥጋቢ አልነበረም። ለበሽታው ትኩረት መሰጠት የተጀመረው ጭምር የኤችአይቪ በሽታ ከመጣ ወዲህ ነው። እንግዲህ ኤችአይቪ ከቲቪ በኋላ የመጣ በሽታ ነው፣ ግን የኤችአይቪ ስርጭትን ለመግታት መንግስታት ብዙ ጥረት አድርገዋል። ህብረተሰቡ ስለ ኤችአይቪ ህብረተሰቡ ግንዛቤ ያለው፣ ስለ ቲቪ ግን ግንዛቤ አልነበረውም። ስለዚህ የቲቪ ትኩረት ያገኘው የኤችአይቪ በሽታ ከመጣም በኋላ ነው። ለምን? የኤችአይቪ ህሙማን የቲቪ በሽታ ከተጨመረ የመዳን እድላቸው እጅግ አነስተኛ ስለሚሆን በዚህ ምክንያት እንደገና የቲቪ ህመምን ለመቀነስ ሌላ ትኩረት አገኘ። በዚህ ምክንያት ነው እና ትልቁ ጥያቄ ትኩረት አላገኘም ነው። በዚህ ምክንያት አሁን ላይ ሀገራት በጋራ ሆነው ከ17 ዓመታት በኋላ የቲቪ ስርጭትን ከዓለም ሙሉ ለሙሉ ለማጥፋት እቅድ ይዘው በዛ እቅድ መሰረት እየሰሩ ጀምረዋል። ነገር ግን ባለፉት ዓመታት ያልተሰራ ስራ እንዲህ በአጭር ዓመታት እንዴት ይሳካል የሚል የብዙ ሀገሮች ጥያቄ ነው። ለምንድን ነው የተቀመጡ አማራጮች አሉ። በእርግጥ 390ዎች የሚባሉት ለቲቪ ተጋላጭ ከሆኑት ማህበረሰብ መካከል 90% ተደራሽ ማድረግ፣ ለሕክምና ከሚያገለግለው ማህበረሰብ ውስጥ ደግሞ 90% መድኃኒት እንዲያገኝ ማድረግ፣ በመጨረሻምና ዋናው ነገር መድኃኒት ከጀመሩት ህሙማን መካከል 90% እንዳያቋርጡ ጥብቅ ክትትል ማድረግ ነው። ምክንያቱም መድኃኒቱን የተላመደ በሽታ ወይም ቲቪ ከባድ በመሆኑ እስከ 2 ዓመት ድረስ ነው ሕክምናው እንግዲህ የሚያስፈልገው። ቅድም ከሰለሞን ዜና እንዳየ ነው በጣም ለሀገር ኢኮኖሚም ሕክምናው በነፃ በመሆኑ ጫና ነው። ለማህበረሰቡም ቢሆን የ2 ዓመት ሕክምና የጎንዮሽ ጉዳቱ ከበሽታው እኩል ነው፣ ተመጣጣኝ ነው። በዚህ ምክንያት የተላመደ ቲቪን ለመቀነስ ይሰራል። ከዚህ አንጻር በ17 ዓመታት ውስጥ ይሳካል ተብሎ ግምት ከሰጣቸው ሀገሮች አንዷ ኢትዮጵያ ነች። እንግዲህ ዛሬ በዓሉ ሲከበር የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ ካሉት አንዱ ኢትዮጵያ ቀድማ ታሳካለች ይላሉ። ምክንያቱም አንደኛ የሚያስችሉ በርካታ አማራጮች አሉ። አንደኛው አሁን ኢትዮጵያ ውስጥ አዲስ የመያዝ ምጣኔ 50% ደርሷል። የሞት ምጣኔው ደግሞ 63% ቀንሷል። ይህ ስለተደረገ በቀጣዩ 7 ዓመታት ውስጥ አብዛኞቹ ሀገራት የተስማሙ ሀገራት እንግዲህ 75% የሞት ምጣኔን 50% ደግሞ አዲስ የመያዝ ምጣኔን መቀነስ አለባቸው። ኢትዮጵያ ግን 7 ዓመት ቀደም ብላ አሳክታለች። ስለዚህ በዚህ ምክንያት ተስፋ አላት ነው። ይህ አንደኛው ሲሆን፣ ሁለተኛው ደግሞ ኢትዮጵያ ውስጥ ያለው የኤክስቴንሽን መርሃ ግብር አንዱ ይሄን በዘመቻ ለማሳካት የጤና ኤክስቴንሽን መርሃ ግብር አንዱ ፖቴንሻል አማራጭ ነው እና በዚህ ምክንያት እናሳካለን የሚል ተስፋ አለ። ያም ሆኖ ግን የአመራሩ የባለድርሻ አካላት ጭምር ርብርብ እንደሚያስፈልግ ነው አጽንኦት የሰጡት። በጣም አመሰግናለሁ አማረ። ከልብ አመሰግናለሁ።